የኢፌዲሪ ሴቶችና ህጻናት ማህበራዊ ጉዳይ ክብርት ዶክተር እርገጎ ተስፋዬ እንዲሁም ደግሞ በሸገር ክፍለ ከተማ ክቡር ከንቲባ ዶክተር ተሾማ አዱኛ እና በዛሬው ቀን ደግሞ በዚህ በመካከላችን ከሩቅ አቋርጠው የመጡት ፊልና አለንን እንዲሁም ጓደኞቻችሁ እንዲሁም ከተለያየ ተቋማት ከመንግስት ቢሮ የመጣችሁ የኛ ውድ እናቶችና ልጆቻችን ተጠቃሚዎቻችን ሁላችሁንም እንኳን ደህና መጣችሁ ለማለት ወዳለሁ። ጀምሬ እስኪ እዚህ ጋር ስደስ ድረስ የረዳኝን ያገዘኝን የደገፈኝን ለዚህ ያበቃኝን ከብዙ ጣውረድ መከራ በኋላ ለዚህ እድል የረዳኝን እግዚአብሔር አምላኬን ጅጋርጌ ማመስገን ወዳለሁ። First of all, I would like to thank the Lord who has been with me, who has helped me to come to this level. I would like to thank him very much. እንደምታወቀው ትኩረለስቶችና ለጻናት ማህበር ከተመሰረተ 17 አመት ሆኖታል። በዚህ በ17 አመት ውስጥ የተለያዩ ክልሎች ላይ ሲሰራ የቆየ ተቋም ነው። ትኩረለስቶችና ለጻናት ማህበር was founded 17 years back and it has been operating in different regions of the country. ሰንተራቸውም የነበሩት በአዲስ አበባ ላይ በደቡብ ብሔራዊ ክልል በቦንጋ እና በኦሮሚያ ወለቴ ላይ ላለፉት 17 አመታት ስንሰራ በተለያየ ችግር ላይ ያሉ ህጻናትን ሴቶችን አረጋውያንን ወጣቶችን ህጻናትን ተማሪዎችን ስንረዳ ነበር። በዚህ ጉዟችን ውስጥ ከ12000 በላይ የሆኑ ተጠቃሚዎችን ለማገልገል ችለናል። In the last 17 years we were able to support 12000 beneficiaries. We've been working in Oromia region in Addis Ababa in Bonga and different places including Wolete. እንግዲህ ከዚህ ከ18 አመት ጉዞ በኋላ ከ2008 ጀምረን በጣም ትኩረት እየሰጠን የነበረው በልዩ ፍላጎት ያላቸው ልጆች በተለየ ደግሞ ተደራራቢ የጤና ችግር ያለባቸው ልጆችና እናቶች ላይ ትኩረት አድርገን ከሚመለከታቸው የመንግስት አካላት ቦታ እንዲሰጠን ጥያቄዎች አቅርበን ከሰባት አመት በኋላ በክቡር ከንቲባችን ክብርት ወይዘሮ አዳነች አበቤ በ15 ቀን ውስጥ የሰባት አመቱን ጉዞ ይህንን ቦታ 2600 ካሬ ሜትር እንዲሰጠን አድርገው በነበረን ከፍተኛ የፋይናንሻል ክራይሲስ ችግር ውስጥ ሊዘጋ የደረሰውን ድርጅት ዛሬ ላይ የምታዩት ደረጃ ላይ እንዲደርስ ትልቅ አስተዋጽኦ አድርጓል። We've been especially focusing on special needs children and we've been working on that since 2015 we've been asking for the government to provide us with a plot of land and we're so grateful that the mayor of our city Addis Ababa city mayor Wezero Adanech Abebe provided us with this land and we were in a very difficult financial crisis but now we've come to this level we're so grateful for the mayor zari ezika bedesta omen yemtayun bekovidun gize betalaye mekniyatoch yabekallet lizegale dirijit indegena survive adirgo ለሽዎች የሚሆኑ እናቶችና ህጻናትን ለማገዝ ትምህርት ቤት በመስራት ሆስፒታል በመስራት ዴኬር በመስራት እንደገና ደግሞ በኢትዮጵያ ባይነቱ ልዩ የሆነውን ልዩ ፍላጎት ያላቸው ሴንተር ለመስራት ይችላል። እንግዲህ የሚቀጥለው ይሄንን ያያችሁትን የግራር መንደር ወይም ጋድ ሳውስ የምንለውን ገንብተናል። ዛሬ ተመርቋል በይፋ እንደምታውቁት። እዚህ ደረጃ ላይ እንድንደርስ ትልቁን አስተዋጽኦ ያደረጉት ደግሞ በመካከላችን ያሉት ፊልና አለን ናቸው። እግዚአብሔር ሚራክል በሆነ መልኩ እነኚህን ሰዎች ወደኛ አምጥቶ የግራር መንደርን ወይም ጋድ ሳውስ ብለን ስያሜ ልንሰጠው የቻልነውን ቦታ እንድንገነባ ስላደረጉ ለክቡር ከንቲባችንም ለሴቶች ጉዳይ ሚኒስቴር ለተለያዩ ድርጅቶች ለረዱን ሁሉ በዚህ አጋጣሚ እጅግ አድርጌ ላመሰግን ወዳለሁ። ብዙ ጊዜ እንደ ጥላ እንደ ሽምግልና የአካባቢው ሰዎች የተጣላ የሚያስታርቁበት ፖለቲካዊ ሶሻሊ ዲስከስ የሚያደርጉበት ቡና የሚጠጡበት
ቦታ ነው ትልቅ ጥላ ነውና እንደገናም ደግሞ ወፎች ብዙ ዛላ ነው ቤት የሚሰሩት ለምን ግራሩን እንቁረጥ ብትሉት ጠንካራ ነው በቀላሉ አይቆረጥም ችግር ይችላል ፕላስ ወፎቹ በየጊዜው የሚያስነሳቸው የሚቆረጥ ዛፍ ስላልሆነ በጣም ተረጋግተው ይኖራሉ ሶስተኛው ነገር ደግሞ ረጅም ጉዞ የተጓዙ በርሃላ የሚሄዱ ሰዎች ያዟትን ውሃ ምግብ ጥላ አድርገው ረፍት አድርገው የሚበሉበት ነው ስለዚህ እነኚህ ሁሉ ጊዜ መርገም የሆነ ልጅ ይዘሻል ተብላ የተገፋች እናት የምትጠለልበት ልጆቹም ደግሞ በቃ አርፈው ቤት አግኝተው ተገኙን እንክብካቤ የሚያገኙበትም ጭምር ስለሆነ ግራር መንደር የሚለውን ስያሜ ለመስጠት ተገድጃለሁ First, I'd like to thank everyone for such a warm welcome. This is my first time in Ethiopia, and I'm very impressed with your people and with your country. So, Sister Asayich, you know her well, her 17 years of work. The work she did before when she worked in her father's business was crucial in forming her commercial technical capabilities that she uses to set up this and to run this ministry. So halfway through this process in March of 2022, I had a conversation with God. And I said, God, I'm thousands of miles away from Ethiopia. I've never visited the country. I'm depending on you, God, to lead this project and to make this happen. And God not only delivered, but delivered miraculously. This place is truly, truly a blessing from God. What happened is coming here and meeting with the staff, from the drivers, from the cooks, from the nannies, from the doctors, from the nurses, from the administrators, all the way up the line. These are very gifted people here, very capable people, and more so, they love the special need kids. That is such a powerful force to making this. Otherwise, we haven't building. Building is no good without the people inside. So God brought these people who come here not because of a career or financial. They're coming here to serve the Lord by serving the special need children. And there's a sixth miracle to come. And that miracle is going to be the completion of the Arcadia village here with the building of this new building. We hope that it will come. There will be additional funding to come and provide that construction for especially the medical clinic that needs to be here to serve the kids and for the training center for the mother of the children who can learn vocation, learn how to take care of their special need kids. At this final note, we just give all praise and glory to God for this project, for the people working here. It's been a blessing to us as much as it's been a blessing to all of you here. ክቡር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስቴር ሚስተር ፊሊፕ አንድ አሌ ሰፖርተርስ ኦፍ ዲስ ፕሮጀክት ክቡር አቶ አለማየሁ ቱሉ የሸገር ከተማ ከንቲባ የሸገር ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ ሲስተር አሳየነች ይርጋው የትኩረት ለሴቶች እና ለህፃናት መስራችና ማናጀር እንዲሁም ክብር ዶክተር ፒተር የፉሪ ክፍለ ከተማ አስተዳደር እንኳን ለዛሬው የመረቃት ፕሮግራም በሰላም አደረሰ ማለት ፈልጋለሁ ሸገር አዲስ ከተማ ቢሆንም ከመጀመሪያም ጀምሮ የተደራጀበት ራእይና አደረጃጀቱ ዘመናዊ የኑሮ ሁኔታ ማኖር ብቻ ሳይሆን የተሻለ ህይወት ማቅረብ ከተሻለ ህይወት ማቅረብ በተሻለ ደግሞ ማንንም ሰው የኑሮ አማራጭ ኑሮት የሚኖርበትን አካባቢ መፍጠር ነው ሸገር ከተቋቋመ በኋላ አጭር አመት የቆጠረ ቢሆንም እንደዚህ አይነት የተሻለ የከተማ ኑሮ ለመኖር እንዲያስችል ብዙ ተላልቅ ስራዎችን ሰርቷል የከተማ ፕላኑን ማዘጋጀት የህግ የበላይነትን ማስከበር የማህበራዊ ኑሮ እንዲሻሻል
ትላልቅ ስራዎችን ሰርተናል። በዚህ አጋጣሚ ትኩረት ለሴቶችና ለህፃናት ከተማችን የሚሄድበትን መንገድ እየሰሩ ስለሆነ ክብርት ሲስተር አሳየነች የመጀመሪያ ጊዜ ከተዋወቀን ጊዜ ጀምሮ ቢሮአችን መምጣት ከጀመሩ ጀምሮ አስፈላጊውን እርዳታ በማድረግ ለዓላማቸው መሳካት ብዙ ነገሮችን አድርገንላቸዋል። በከተማችን ስም እዚህ ፊት ለፊት ሆኜ ቃል መግባት የምፈልገው ለዚህ ማህበር የሚያስፈልገውን ድጋፍ ሁሉ እናረጋለን። ዛሬ እንደዚህ እንደመረቅነው ሆስፒታሉን የምንመረቅበት ጊዜ ትምህርት ቤቱን የምንመረቅበት ጊዜ ያምጣልን ለማለት ፈልጋለሁ። በድጋሚ አመሰግናለሁ። ቴንክ ዩ ገለቱማ። ክብርት ኮሚሽነር ሁላችሁም በየማረጋችሁ እንደዚሁም ደግሞ በጣም የምንወድሽ ምናከብርሽ ወድ ሲስተር አሳየች ትኩረት ለሴቶችና ለህፃናት ማህበር መስራችና ዋና ስራ አስኪያጅ እንደዚሁም ደግሞ ልብ አይርቅም የሚባለውን በእውነት ያሳዩና የተለያየ ክፍለ ዓለም ላይ ብንኖርም ሰው በመሆን ብቻ ሰውን መርዳት ትልቅነት እንደሆነ ላሳዩን ለፊል እና ለአለን እንደዚሁም ለጓደኞቻቸው ሁሉ እዚህ ስለተገኛችሁ ደስ ይለናል። እዚህ የተገኛችሁ ሌሎች ደግሞ ማህበሩን እየደገፋችሁ ያላችሁ የቦርድ አመራሮች ሁላችሁንም እንኳን ደስ ያላችሁ እንኳን ደህና መጣችሁ ማለት ወዳለሁ። የዚህ ተቋም የምረቃ ስነ ስርዓት እንዳለ ሲስተር አሳየች ስትነግረኝ በስንት ውጣ ውረድ ውስጥ እንዳለፉ ስለማውቅ የደስታ ቀንንም አልቀርም። ምንም ፕሮግራም ቢኖረኝ ባለኝ አጭር ሰዓትም ቢሆን ተገኝቼ ይህንን ትልቅ ስራ ማየት አለብኝ ብዬ ነው የመጣሁት። እዚህም ስለተገኘው እጅግ ደስ ብሎኛል። ለዚህም በመብቃታችሁ በድጋሚ እንኳን ደስ ያላችሁ ማለት ወዳለሁ። ከዚህ አንጻር ሀገራችን ኢትዮጵያ ባለፉት አመታት ያደረገቻቸው ጥረቶች ቢኖሩም አሁንም መንግስት ብቻውን ሰፊ ስራውን ሰርቶ የሚጨርሰው ሳይሆን ልክ ለትኩረት ለሴቶችና ህፃናት ማህበር እያደረገ ያለውን ስራ በመደገፍም ከመንግስት ጎን በመቆም እንደዚህ አይነት ማህበራትና ድርጅቶች እንደዚሁም ደግሞ ቅን ልቦና ያላቸው ግለሰቦች ያስፈልጋሉ። በተለይ መንግስት የልዩ ፍላጎት ያላቸው ህፃናት ችግር አሳሳቢና ተደራራቢ መሆኑን በውል በመረዳት በትምህርት በጤና ፖሊሲዎቻችን ውስጥ ተገቢውን ትኩረትና ክብደት በመስጠት በህብረተሰቡ ዘንድም ተከታታይ ያለው የግንዛቤ ማስጨበጫ የንቅናቄ መፍጠሪያ መድረኮችን በስፋት ከሚመለከታቸው አካላት ጋር በቅንጅት በአግባቡ እንዲሰሩ በማድረግ ጥረት ያደርጋል። በዚህ ረገድ ልዩ ድጋፍ ልዩ ፍላጎት ላላቸው ህፃናት በሚል መርህ ትኩረት ለሴቶችና ህፃናት ማህበር ላለፉት 17 አመታት የበኩሉን ድርሻ ሲያደርግ በተለያዩ የሀገራችን ክፍሎች ሲሰራ ቆይቷል። ይህም ለችግር ተጋላጭ የሆኑ ህፃናት ተደራራቢ የጤና ችግር ተደራራቢ የአካል ጉዳት ያለባቸውን ህፃናት መደገፍ ብቻ ሳይሆን ወላጆቻቸውን በተለይ እናቶችን ብዙ ጊዜ እንደዚህ አይነት የአካል ጉዳት ያለባቸውን ህፃናት እናቶች ናቸው በጣም ብዙውን በርደን የሚሸከሙትና የነሱንም የኑሮ ደረጃ ለማሻሻል እያደረገ ያለው ጥረት ከፍተኛ በመሆኑ በራሴም በሚኒስቴር መስሪያ ቤታችንም ስም ተጠቃሚ በሆኑ ህፃናትም ወላጆችም ማህበረሰብም ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። እስከዛሬም ድረስ ግን
በቤታቸው ከግንዛቤ እጥረት የተነሳ ያምሩ እድገት ውስንነት ያለባቸውና ልዩ ፍላጎት ያላቸው ህፃናት ታስረው የሚገኙበት ተደብቀው ይሄ የእግዚአብሔር ቁጣ ነው ተብሎ የሚሸሸጉበት ሁኔታ አልተቀረፈም። ምናልባት በከተማ አካባቢ ያለው ግንዛቤ ጥሩ ሊሆን ይችላል። ነገር ግን ገና ይቀረናል። ሰፊ ስራ ስለሆነ በአንድ ተቋም ወይ በመንግስት ብቻ የሚሸፈን ስላይደለ እዚህ ያላችሁም በሚዲያም የምትሰሙ የምትከታተሉ አካላትና ዜጋ የኢትዮጵያ ዜጋ የሆናችሁ ከኢትዮጵያም ውጪ ደግሞ ሰብአዊነትን ለመደገፍ ያላችሁ ዜጎች ቁርጠኛ ድጋፋችሁን እንድትቀጥሉ አደራ ለማለት ወዳለሁ። በሀገራችን ልዩ ፍላጎት ላላቸው ህፃናት ልዩ ድጋፍና እንክብካቤ አገልግሎት የሚሰጡ ተቋማት ቁጥር ውስን በመሆኑ የሚመለከተን ባለድርሻ አካላት እንደዚሁም ደግሞ የመንግስት አካላትም ወደፊት ለሚደረገው ጥረት ሁሉ የበኩላችን አስተዋጽኦ ማመርከት ይኖርብናል። እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር እኛም ለትኩረት ለሴቶችና ህፃናት ማህበር አስፈላጊውን ድጋፍ እንደምናደርግ ከወዲሁ ለመግለጽ ወዳለሁ። በተለይ ደግሞ ወደፊት የሚሰራው ምን ያህል ህልም ትልቅ ከሆነ መዘርጋት እንደሚቻልም ያሳየን ሌሎች ፕሮጀክቶችንም እንደምትሰሩ በመስማቴ እጅግ ደስ ብሎኛል። አይዟችሁ፣ በርቱ፣ ከጎናችሁ አለን ለማለት ወዳለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። From combating the spread of HIV/AIDS along the Bonda Falesh Salam Road construction site to empowering women and children in the Sidima zone, TLLM's initial projects laid the foundation for a legacy of impact. ትኩረት የሚታወቀበት ትልቁ ነገር በተለይ ልዩ ፍላጎት ያላቸውን ህፃናት ዘለቄታዊነት ባለው መጠለያ ውስጥ ተጠልለው እንዲያድጉ፣ እንዲማሩ፣ እንዲታከሙ ማስቻል ወላጅ ሆኖ ማሳደጉ ነው ትልቁ ነገሩ ማለት ነው። Recognizing the pressing needs of children with special needs and their mothers in Ethiopia, TLLM made the pivotal decision to focus its sole efforts on special needs children and their mothers. የሀገራችን ልጆች ብዙም ትኩረት የማይሰጣቸው ሰዎች የሚያገኟቸው ከችግሩ ግዝፈት የተነሳ ሰዎች ለመፍታት የሚቻል የማይመስል ስለዚህ በህፃናቶቹ ላይ ተስፋ ይቆርጣሉ። ነገር ግን ትኩረት ለሴቶችና ለህፃናት ማህበር በሲስተር አሳየች አመራር ስር ለእነዚህ ህፃናቶች ለብዙዎቹ እንክብካቤ መደረጉ እናቶች ማረፋቸው እነዚህ ህፃናት ተገቢውን እንክብካቤ እንዲያገኙ እነሱም መወለድ እንዳለባቸው ቦታ እንዳላቸው በፈጣሪ ፊት በሀገራችን ህዝብ ፊት ቦታ እንዳላቸው መታየቱ ትልቅ ጥቅም ነው ብዬ ነው ማየ The Acacia Village God's House, built on land facilitated by Addis Ababa City Mayor Adnan Kababa and granted by the Shedjer City Administration, became a sanctuary for these children, offering residential care, specialized education, and a nurturing environment. Former Addis Ababa Nefa Silk Lafto, a Hunjin at Fury Subsidy Yawan. ተባለለት ተከባከባለለት ወጫቸው አትጠየቅም ተሰማለች እዛሬ ጠያለት መስጠት ተስፋ ለቆረጥኩበት ጊዜ በቃ ልጆች ተጠላዊ ትምህርት ተፈጻ የሚባልባት ጊዜ ያገኙት ስለሆነች አሁን ጊዜ ከአመለካከት ማመሰግነ ብዙ ድርጅት ነው። TLLM's impact extends beyond its walls through two key programs, in reach containing 18 children with special needs in its child care center permanently, an outreach program that provides multiple support for 175 children and 175 mothers. The inreach program provides 24/7 medical care, nutritional support, tailored education, and essential therapies like physiotherapy and psychotherapy to children residing at the center. በጣም ክሮኒክ ሜዲካል ዲሲቢሊቲ መልቲፕል ዲሲቢሊቲ ያላቸው ልጆች ናቸው። በዚህ 24 ሰዓት ለሜዲካል አቴንሽን ፕሮቫይድ እናደርጋለን። ነርሶች አሉን፣ ሐኪሞች አሉ።
ስለዚህ ሜዲኬሽን ትሬኒንግ እናደርጋለን። ከኛ ዘሉ ደግሞ እንደ ጥቁር አንበሳ የካቲት ፖሊስ ፎሎአፕ አላቸው ብዙ። The outreach program empowers mothers of special needs children through essential training, income generating activities, and access to vital resources like daycare and feeding centers. Holiday and event giveaways for the mothers and their special needs children so they could cherish the events as the rest of the community. TLLM looks to the future. Its vision remains clear: to build a world where children with special needs and their mothers thrive. With ambitious plans to construct a twin G+9 building for special needs children and their mother with integrated services, such as hospital, school, daycare, feeding center, training center, facilities ready for rental and commercial purposes that will bring in financial independence for the organization. TLLM aims to expand its reach and impact, creating a more inclusive and brighter future for the communities it serves. For 17 years, TLLM has woven a tapestry of compassion, resilience, and unwavering belief in the human spirit. As TLLM continues its journey, it carries with it the dreams of countless special needs children and the strength of their empowered mothers, reminding us that together, we can build a world where everyone has the opportunity to flourish. ጭቃርኪ ከልቤ ላመሰግነው ወዳለው በጥሎ አብሮን ለሰሩ ንጉሲቶች ከልጆቹ ጋር ቀና ደፋ ለሚሉት ለሰራተኞች በሙሉ ለቦርድ ሜምበሮች አሜሪካን ሙዚየም ላሉት እንደገና ደግሞ ሰለቸኝ ሳይሉ ሳይሰስቱ ገንዘባቸውን ሰጥተው ፊልና አለምን ከልቤ እግዚአብሔር ይባርካቸው እግዚአብሔር ይስጥልኝ ለማለት ፈልጋለሁ። ሌላ የመንግስት አካላት ከፕሬዝዳንታችን ጀምሮ ከከንቲባ ከከተማችን ከንቲባ ጀምሮ ከተለያዩ መንግስት ተቋማት እና ሙገር ነዳንጎቴ ሲንቶ የተለያዩ ግለሰቦች ያደናሉ ጓደኞቼ ቤተሰቦቼ ብዙ ያከሱኝ ሰዎች አሉ። የሃይማኖት ተቋማት እነሱ ሁሉ ከልብ አርጌ አመሰግናለሁ። በነበርኩበት ውጣ ውረድ ፈተና ሁሉ ሳይሰለቹ ደግፈው አገዛው እዚህ ጋር ለመድረስ ይያለው ብዙ ሰዎች ባይራባረቡ ኖሮ እዚህ ጋር እንደርስም ነበርና ላደረጉት ታላቅ አስተዋጽኦ እግዚአብሔር ይባርካቸው እግዚአብሔር ይስጥልኝ ማለት ተፈልጋለሁ።